በእርሱ ሆነ ተከናወነ ሁሉ በእርሱ ሆነ ተከናወነ ሆነ ተከናወነ ሆነ ተከናወነ ሁሉ በእርሱ ሆነ ተከናወነ ሁሉ በእርሱ ሆነ ተከናወነ ቢቢ አላህ አባቴ ጋር ወንጌል ዘማርያም እግዚአብሔር ይስጥዎች ደምቆያችሁ ደምናምሻችሁ ጓናለሳችሁ እግዚአብሔር ናምስን ስትይውላችሁ ጓናለሳችሁ እግዚአብሔር የዘመናት ጌታ የህይወት በድሜ ተጠቆ የሚያስተብረውን ዘመን ይፈን ለዛሬ የምስከናት ለበቃ ወደጋሚ ስሙ የተመሰገነ ይሆን። መምህራችን እንግዲህ አርብን ቀራኒውን እያስታወሱ አስተምረው ነው። ወንበር የመጣኩን እያል ከልቦሆን ቀራኒውን እያሰብን አርብን እያሰብን ልንዘበር በትትና ጋብዛለሁ። ሁላችሁ መዲናችሁን ሀሳባችሁን ከቃሉ ጋር ተደርጎ ስለተጋሩ Good old
ምስጋና ጀምራል ለልታ ምስጋና ምሽር ቤተሩ የማትጠገቢ የመገር ስጌር የነፍሴ ብቃዊ ምስጋና ጀምራል የቤት ግቢ ሰዋ ገጽጎ ሰጠቶ ከጎኔ ባልንጀራ ሆነ የሌሊት ራኔ ተስፋዬ ናብትሽ ትሜና ታፈሻል በብዙ በረከት ጎጆ ሞተሻል ምሽር ቤተሩ የማትጠገቢ የመገር ስጌር የነፍሴ መቃቢ ምስጋና ሲብዛል የቤቴ ግቢ ምሽር ቤተሩ ሁልታ ምስጋና ነፍሴ መቃቢ ምስጋና ሲዋል ለቤቴ ግቢ ፍጹም ሩሩ ነው ስምሽ ጣዕም ያለው ሐዘኔ ቢበዛ ችትናናለው የዓለም እርካታ የሰላሙ ትንሽ ጊዜ ልጣሎ ሰዋይ ጭክር ብቶች ስምሽን ቤተሩ የማትጠገቢ ነፍሴ መቃቢ ምስጋና ሲብዛል ለቤቴ ግቢ ስምሽን ቤተሩ የማትጠገቢ የመገር ስጌር ነፍሴ መቃቢ ምስጋና ሲብዛል ለቤቴ ግቢ አማን ባማን ተከናወነ ሁሉ በእርሱ ሆነ ተከናወነ